የብልጽግና ግብ ከተራዘመ ጦርነት ጋር የተጣጣመ ሊሄድ አይችልም። ንጹሃን ላይ ጭፍጨፋ ፈጽመዋል የሚል መረጃ ደርሶናል። 16 ንጹሃንን በአንድ ቤት አድርገው ነው ጭፍጨፋቸው የሄዱት። እስክንድርና የነጀዋር ጉዳይን የሚመለከት ስለመሆኑ ከጽሁፉ አመላካች ነገሮች አሉት። ፖለቲከኛ የሆኑ ስረኞች ሲል መቼምና አቶ ስብሐት ነጋን ታታ የህወሓት ደጋፊዎችን በመኪና እየጫኑ ዛሬም እያሻገሩ መሆናቸውን እዛ አካባቢ የደረሱን መረጃዎች ሙሉ በሙሉ ነጻ ካወጣን በኋላ ዋናው ደጀናችንን ይዘን ስናበቃ ተገደን የገባንበትን ጦርነት ለመቋጨት ወደ ሰላማዊ ውይይትና ድርድር መግባት ህወሓትን እስከ አስኳሉ ድረስ ሂዶ አስኳሉን ይዞ መምጣት ወይ ደግሞ ከምንጩ ማድረግ እንዳልተፈለገ እንደውም እሱ ዛ አካባቢ ከሄደ በኋላ ዳግም ወረራ ሰላም ጤና ይስጥልኝ የተከበራችሁ የቲዩንስ ተከታታዮቻችን፣ ነጻ እንደበት የመረጃ ዝግጅታችን እንሆ ጀምሯል። በዛሬው ዝግጅታችን ሁለት ምዕራፍ ያሉት የመረጃ ዝግጅት ነው የሚኖረን። የመጀመሪያው እንደተለመደው ከግንባር አካባቢ ያሉ አዳዲስ ነገሮችን እናጋራችኋለን። በሁለተኛው ምዕራፍ ግብር ደግሞ ሰሞነኛ አጀንዳ ወደ ሆነው የድርድር ጉዳይ አዲስ መረጃ ለኢትዮኒውስ ደርሷል። እሱን መረጃ ለእናንተ የምናጋራችሁ ይሆናል። እስከ ዝግጅት ፍጻሜያችን አብራችሁን እንድትቆዩ የምንጋብዘው በለጠ ካሳና በላይ ማናየንን ኢትዮኒውስን ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ እንዲሁም ደግሞ መረጃው እንዲደርሳችሁ ለምትፈልጓችሁ እንድታጋሩ እንጠይቃለን። አሁን በቀጥታ ወደ መረጃዎቹ ነው የምናልፈው። በለጠ እንዴት አደርክ? ጤና ይስጥልኝ። የዛሬ መረጃ ቀደም ብዬ እንደጠቀስኩት ሁለት ምዕራፍ ግብር ነው ምዕራፍ ነው የሚኖረው። የመጀመሪያው ምዕራፍ የተለመዱ የግንባር አካባቢ ያሉ አዳዲስ መረጃዎችን ነው። እነሱን አስቀድመህ መረጃዎችን አደርስልን። መልካም በላይ፣ እንግዲህ ያው በቅዳሜ ዕለት ምዕራፍ ግብራችን ያው በጠዋቱ ወልዲያ ነጻ እየወጣ መሆኑን ምንጭ ሰጥተን ነበር። ያው በሰዓታት ልዩነት ነው መንግስት ያረጋግጠው። ያው እንግዲህ እሱ የወልዲያ በተለይ ወልዲያና አካባቢው ነጻ መውጣት ለብዙ ሰው የፈጠረው ስሜት ይታወቃል። በሱም እንግዲህ ያው ሙሉ ደስታ ነው ባይባልም እንኳ ይሄ ስለመሆኑ ይሄንን ማየት አዎ ይሄንንና ለዚህ ደግሞ በተለይ ነዋሪዎቹ በጨለማ ጊዜው 6 ወራት ነው ያክል ቆይተዋል። አሁን እንኳን ለዚህ ጊዜ አፈቃችሁ ማለት ያስፈልጋል። እንግዲህ አሁን ሰሜን ወሎ ደጋማ አካባቢ ላይ ካሉ መረጃዎች ስንጀምር በላይ ሰሞኑን እንግዲህ የህወሓት ታጣቂዎች እዛ አካባቢ ተሸንፈው ሲወጡ ይሄ ጥምጥማት ተብሎ የሚጠራው አካባቢ ከሐሙሲት ወደ ጋሸና መሀል ላይ በሚገኝ ቦታ ላይ በንጹሃን ላይ ጭፍጨፋ ፈጽመዋል የሚል መረጃ ደርሶናል። 16 ንጹሃንን በአንድ ቤት አድርገው ነው ጭፍጨፋቸው የሄዱት የሚል ነገር አለ። ይሄ በጣም አሰቃቂ ዜና ነው። ሐሙሲት ከተማ ላይም ብዙ ሰዎችን ገድለዋል የሚል መረጃ አለ። በተለይ አይ ሐሙሲት ዋናው ከተማ ላይም ባለፈው 17 ሰዎችን ገድለዋል ብለን ነበረ። ቅዳሜ ዕለት ጧትም 4 ሰዎች ተገድለዋል እዛ አካባቢ የሚል መረጃ ወጥቷል። ከዛ ውጭ በዛ አካባቢ አሁን ሶለላ፣ ኪዳነ ምህረት፣ የዶጊት፣ ቁርቁር፣ ጥቁር ውሃ የሚባሉት አካባቢዎች ላይ ዛሬ በማለዳው እንኳ በዛ አካባቢ የተገኙ የህወሓት ታጣቂዎችን አርሶ አደሩ እየማረከ ለመንግስት እያስረከበ ነው የሚል መረጃ ደርሷል። በዛው አቅጣጫ ከጋሸና ወደ ታች ስንወርድ ከድብኮ አቅጣጫ ወደ ኩልመስክ አቅጣጫ ማለት ነው፣ ከድብኮ ወደ ኩልመስክ አቅጣጫ ይሄ በዋሮ ጀባ ጊዮርጊስ ተብሎ በሚጠራው አካባቢ ይህንን ጥጉን ይዞ ወደ ኩልመስክ አቅጣጫቸውን ያደረጉ በርካታ የህወሓት ታጣቂዎች፣ በሺ የሚቆጠሩ የህወሓት ታጣቂዎች ሲሄዱ ማየታቸውን የመረጃ ምንጮች ጠቁመዋል። እንግዲህ መረጃ መሰረት ማድረግ ያው እንግዲህ ሁኔታውን መከታተል ያስፈልጋል ማለት ነው። ወደ ብራፋፍ ተብሎ ወደሚጠራው ወደ ላይ ይውጡ፣ ወደዛ አካባቢ ይሄዱ፣ ወይም ወደ ደጋው አካባቢ ይሄዱ፣ ግን መጨረሻቸውን አላወቁም። ብቻ በሰልፉ ነው ሰልፈኛ ሰርተው ሲሄዱ አይተናል ብለዋል እዛ አካባቢ ያሉ የመረጃ ምንጮች። ላሊበላ አካባቢ ዛሬም ረፋዱ ላይ አልፎ አልፎ በከተማ ውስጥ ተቆርጠው የቀሩ የህወሓት ታጣቂዎች እጅ እየሰጡ እየተያዙ መሆናቸውንም ሰምተናል። በተለያየ አካባቢ አንዳንዱ ቦታ ስታይ በላይ አሁን ወደ ላይም ወደ ድላንት አካባቢ እንዲህን ነገር አለ። በጣም በርካታ ታጣቂዎች ተቆርጠው ቀርተዋል እና ደንግጠው የሄዱ መሆናቸውንም ለምሳሌ ራያ እንትን ደላንት አካባቢ አንድ ቤተክርስቲያን አካባቢ በህይወት ያሉ ወደ 11 የሚሆኑ ቁስለኞችን አንድ ቤተክርስቲያን አስጠግተዋቸው ነው የሄዱት የሚል መረጃ ደርሷል። እና እነሱ ይህንን እየተከላከሉ መውጣት የማይችሉ ከሆነ በሚል ይመስላል እንደዚህ
በዛው በላሊበላ አካባቢ ከሰሞኑ አስገድዶ መድፈር ጋር ወታያዙ እንግዲህ ሆስፒታል አካባቢ መረጃዎች እየተጠናከሩ ነው የሚል ነገር አለ። እሱ እንግዲህ በሆስፒታል ተረጋግጦ ሲደርስ በዝርዝርም የሚቀርብ ነው የሚሆነው። ወደ ደላንታ ከደላንታ በፀሐይ መውጫ አሁን ተገኘ አቅጣጫ ወደ ታች ወደ አምባሰልና ወደ ደላንታ መገናኛ አካባቢ የጥንቅሾ ተብሎ የሚጠራ አካባቢ ቦታ ላይ ዛሬም ታጣቂዎች አሉ። ከታች ከአምባሰል ተራሮች ከውርጌሳ እና ከላይም ከደላንታ አካባቢ ሄደው ዛች አካባቢ የተቆረጡ ታጣቂዎች አሉ። ቁጥራቸው አልታወቀም፣ ግን ያው የአካባቢው ማህበረሰብ እንግዲህ ያው ሌላ አካባቢ እንደሚያደርገው ያደርጋል ተብሎ ግን ቁጥራቸው በርከት ይላል። ምናልባት መከላከል ሊያደርጉ ይችላል የሚል ስጋት እንዳላቸው የመረጃ ምንጮቻችን ጠቁመዋል። እና እዛ አካባቢ እነዚህ መኖራቸውን ነው የጠቆሙት። በታች በራያ አካባቢ ስንሄድ በራያ አካባቢ አባላ ተብሎ በሚጠራው አካባቢ ትንኮስ አድርገው የነበሩ የህወሓት ታጣቂዎች በዛ በኩል እንግዲህ ጨርሰው ከጥቅም ውጭ እንደሆኑ መደረጋቸውን ሰምተናል። ሌላ አንድ አዲስ የሚታየው ምንድን ነው? ይሄ በአፋር ኩነባ ተብሎ በሚጠራ አካባቢ ከትግራይና ማፋር ድንበር አካባቢ አዲስ ትንኮሳና ጦርነት ጀምረዋል የሚል መረጃ ወጥቷል። ኩነባ ተብሎ በሚጠራው አካባቢ ማለት ነው። ይሄ እንግዲህ ያልሞከሩበት የአፋር ግንባር ሆኖ ነው። ከመቀሌ በተለይም ከትግራይ ድንበር አካባቢ በጣም ቅርብ የሆነ ቦታ ነው ኩነባ ተብሎ የሚጠራው የሚል መረጃም ደርሶናል። ከዛ ውጭ ሰቆጣ ከተማ አቅራቢያ ላይ ዛሬ ረፋዱ ሁላ የተኩስ ድምጽ እንደሚሰማ እና ጠንከራ ያለ ጦርነት እየተደረገ መሆኑን በሰቆጣ አካባቢ ሰምተናል ማለት ነው። በላይ ከዛ ውጭ በአዳርቃይ አካባቢ አሁንም ጠለምት አካባቢ በርካታ የህወሓት ደጋፊዎችን በመኪና እየጫኑ ዛሬም እያሻገሩ መሆናቸውን እዛ አካባቢ የደረሱን መረጃዎች ጠቁመዋል። እንግዲህ በዛ አካባቢ ዝርዝር መረጃዎች ይኖሩናል፣ በሌላ የመረጃ ሰዓታችን የምንመለስባቸው ነው የሚሆነው። በእኔ በኩል ያሉኝ የዚህ ሰዓት መረጃዎች እነዚህ ነው የሚመስሉት። ጥሩ በለጠ፣ በጣም አመሰግናለሁ። አጠር አድርገህ ስላቀረብክልን ያው ሁለተኛ መርሃ ግብር ሌላ ፕሮግራም ስላለ ነው የመረጃ ክፍሉ ግንባር ወጣ ስለሚል ማለት ነው። ነገር ግን በጥቅል ይዘቱ ከዚሁ ጉዳይ ጋር የሚቀራረብ ብዙ ነገር አለው። ለማናቸውም መረጃውን በወፈር በትንሹ ቶሎ ሊሄድበት ነው ወደ አንተ መለሳለሁ በለጠ። ሰሞኑን የብልጽግና ከፍተኛ አመራሮች በተለያዩ ከተሞች ውይይት እያደረጉ ስለመሆኑ በመደበኛ ሚዲያም ባይሆን እንደዚሁ ማህበራዊ ሚዲያ ላይ እየተንጸባረቀ ነው። የዚህ የተጣራ መረጃ ብዙዎቹ ሲያቀርቡ አይስተዋልም። እኛ ጋር የደረሰውን መረጃ እናቀርባለን። ለውይይቱ የተዘጋጀ ሰነድ ነው የደረሰው። ከጦርነት ወደ ብልጽግና በሰላም ጎዳና ሚል ታህሳስ 2014 የተዘጋጀ ስለመሆኑ ያነሳል። የገጹ ብዛቱ የሚታወቅ ነው። የመድረኩ አላማ፣ ይህ ውይይት የሚያደርጉበት አላማና አስፈላጊነቱን ያነሳል። በተለይ የብልጽግና የስራ አስፈጻሚ ኮሚቴው ህዳር 30 2014 ዓ.ም ባደረገው ስብሰባ የተከፈተውን ሁሉን አቀፍ ጦርነት ለመቀልበስ እስካሁን የተደረገውን እንቅስቃሴ በመገምገም ቀጣይ አቅጣጫዎችን አስቀምጧል ይላል መድረኩ ሲጀምር ወረቀቱ። ጦርነቱን በፍጥነት በመቀልበስ ትኩረታችንን ወደ ሁለንተናዊ ብልጽግና ማረጋገጥ እንድንመልሰው በሰፊው ተመክሮበታል ይልና ስለዚህ በየደረጃው ያለው አመራርና ህብረተሰቡ በቂ ግንዛቤ ጨብጦ የድርሻውን እንዲወጣ ይሄ ውይይት አስፈልጓል ይላል። የውይይቱ አስፈላጊነት ወይም ይሄ ሰነድ የተዘጋጀበት ዋና አላማው ይሄ እንደሆነ ያነሳል ማለት ነው። ሁለንተናዊ ሰላም ብቸኛው የብልጽግና ጎዳና ነው ሲልም ያስቀምጣል። ስለዚህ ግቡ የብልጽግና ግብ ከተራዘመ ጦርነት ጋር ተጣጥሞ ሊሄድ አይችልም ይላል። ስለዚህ ጦርነቱን ማሳጠር ወይም ደግሞ ጦርነቱን መግታት አላማው ስለመሆኑም በገደም ዳሜ እዚህ ጋር ይነግረናል። ለማናቸውም በውጤት ደረጃ ሲታይ መላውን ህዝብ ከውስጥና ከውጭ ያለ ልዩነት ያሰባሰበና አንድ ያደረገ ሀገራዊ ውጤት ተገኝቷል ይላል። ይሄ ያለፈው የጦርነቱ ሂደት ማለት ነው በወረቀቱ ላይ የተገመገመው። አቅጣጫዎች፣ ስልቶችና ተግባራትንም እንደዚሁ ያነሳል በዚህ ክፍል። አንደኛ በጠላት የተወረሩ ሁሉንም አካባቢዎች ከጠላት ነጻ እንዲወጡ ማድረግ ያስፈልጋል ይላል። በጠላት ተወረው የነበሩ አካባቢዎችን ማረጋጋትና መልሶ መገንባት፣ ተፈናቃዮችን ማቋቋምም እንደዚሁ በሰነዱ ላይ እንደ ዋና ተግባር ተጠቅሷል። በሶስተኛ ደረጃነት አካታች ሀገራዊ ምክክር ይላል። ይህ በሰሞኑ ሀገራዊ ምክክር ለማድረግ የሚያስችል ኮሚሽን መቋቋሙን ስናነሳው የነበረው ነው በለጠ።
በዚህ ስር የተጠቀሱት አንኳር ነጥቦች አሉ። ምክክሩን አካታች ወይም ደግሞ ኢንክሉሲቭ ናሽናል ዲያሎግ ማድረግ አስፈላጊ እንደሆነ ያነሳል። ከአካታች እንዲሆን ካሰባቸው ነገሮች አንዱ እንግዲህ እዚህ ጋር ነው። አንድ ሌላ አንኳር ነጥብ ያዩት ይበለጠ ለህዝብ መሰረታዊ ጥቅም ሲባል ፖለቲከኛ የሆኑ የፖለቲካ ስረኞች ያይላቸው ወይም የህሊና ስረኞች ያይላቸው ፖለቲከኛ የሆኑ ስረኞችን መፍታት ህግና አሰራርን ጠብቆ መፍታት ያስፈልጋል። ለዚሁም ይሄን ለመቀበል መዘጋጀት ይጠይቃል ይላል። ይሄ እንግዲህ እንዲሁ ስትገምተው የነ እስክንድርና የነ ጃዋር ጉዳይን የሚመለከት ስለመሆኑ ከጽሁፉ አመላካች ነገሮች አሉት። ፖለቲከኛ የሆኑ ስረኞች ሲል መቼምና አቶ ስብሐት ነጋን ሊሆን አይችልም። በጦርነት ተማርከው የተያዙ ስለሆኑና ወንጀላቸውም ሌላ ስለሆነ በዚህ አገራዊ ምክክር ያው ረዘም ያለ ጊዜ የሚወስድና ታክቲካል ከሆኑ አሁን ካለንበት የበለጠ ወደፊት ስላለው ጉዳይ ላይ ያነሳል። መሰረታዊ የሀገራዊ ጉዳዮች ላይ መግባባት መፍጠር ስለሚያስፈልግበት ሁኔታ ነው የሚያነሳው። አራተኛው ነው ስለ ድርድር ጉዳይ የሚያነሳው። በለጠ በኋላ ላይ አንተ በደንብ ትሄድበት ይሆናል። ጦርነቱን በውይይት ማጠናቀቅ ለምን እንዳስፈልገና ወደ ድርድር መግባት አይቀሬ ስለመሆኑ የጠቆመበት ነው ይሄኛው ክፍል። ለሰላም ያለንን ቁርጠኝነት በተግባር ለዓለም ማሳየት አለብን ነው የሚለው። ለዓለም ማሳየት አለብን። ይሄ ደግሞ በጦርነት የተያዙ አካባቢዎችን ሙሉ በሙሉ ነጻ ካወጣን በኋላ እዚህ ጋር ተመልካቾች በደንብ እንዲይዙት የምፈልገው ሙሉ በሙሉ ነጻ ካወጣን በኋላ ዋናው ደጀናችንን ይዘን ስናበቃ ተገደን የገባንበትን ጦርነት ለመቋጨት ወደ ሰላማዊ ውይይትና ድርድር መግባት ይኖርብናል ይላል። ቃል በቃል ነው ያነበብኩት የበለጠ እንግዲህ ዋናው ደጀናችን ብሎ ከትግራይ ሲወጣ የነበረው ሁኔታ እናስታውሳለን። እንዲያው ለግንዛቤ ያህል መውሰድ እንዲያስፈልግ ተወረው የተያዙ የሚላቸው ደግሞ የት ጀምሮ እንደሆነ የሚያስቀምጠው ነገር አለ። ስለዚህ ነጻ ከወጡ በኋላ ተወረው የተያዙ ቦታዎች ዋናው ደጀናችንን ይዘን ወደ ድርድር መግባት ይኖርብናል ነው የሚለው። ይህንን በማድረጋችን አሰብስፈው ሊውጡን የተዘጋጁ የውጭ ኃይሎችን ማለዘብም ማሸነፍም እንችላለን ይላል። ስለዚህ ያው ግፊቱም እንዳለ የሚጠቁም ነው። ለማናቸውም በኋላ ላይ አንተ በደንብ እንድትሄድበት ፈልጋለሁ። ይኸው ምን ማለት ነው የሚለውን ጦርነቱን በድርድር መፍታት ዓለም አቀፍ መርህ ስለመሆኑም ያነሳል። ይህ ማለት የሚያም የሚቆረቁር ወይም ደግሞ የሚጎረብጥ ነገር የለም ማለት አይደለምም ይላል። ይህ ምን ማለት ነው የሚለውንም እንደዚሁ ወደ በኋላ ላይ ወደ አንተ ነው የምመልሰው። ስለሆነም ጥቅማችንን ከማስከበር በመለስ ስለ ድርድር መቀመጥ ብልህነት ነው ብሎ ነው የሚቋጨው። ስለ ድርድር አይቀሬነት እዚሁ የተቀመጠ ስለመሆኑ የሚያሳይ ነው። በአምስተኛ ደረጃ ላይ የተቀመጠው ያው በሁሉም ግንባሮች የተጀመሩ ዘርፈ ብዙ ተልእኮችን አጠናክሮ ስለመቀጠል የሚያነሳበት ነው። እዚህ ጋር ሁለት አንኳር ነጥቦችን ብቻ ነው የመረጡት። እኔ አንዱ መልሶ ስለማቋቋም የሚናገረውና ሁለተኛው ግን የሀገር መከላከያ ሰራዊትን ማጠናከር አስፈላጊ ስለመሆኑ የሚያነሳበት ነው። የሀገር መከላከያ ሰራዊት መጠናከሩም መልሶ መቋቋሙም ምንም የሚያወላድ አይደለም። ማናቸውም የኢትዮጵያ ኃይል ወደ ስልጣን ቢመጣ ሊያደርገው የሚገባው ነገር ነው። ሌሎች ነጥቦች ላይ ግን በለጠ ወደ አንተ ልመልስ። በተለይ ዋናው ደጀናችንን ይዘን ነጻ ከወጡ በኋላ ወደ ድርድር እንገባለን የሚለው ምን ማለት ነው? ከድርድር ነጥቦችና ከሀገራዊ ውይይት ጋር በተገናኘ ያሉት ላይ ብትሄድበት በጣም ደስ ይለኛል። ሌሎችም ከጥያቄው ውጪ የምታነሳቸው ነገሮች ካሉ መልካም። በላይ እንግዲህ ይህን ሰነድ ያው በርካታ ሰዎች ቅሬታ እያነሱበት ነው በማህበራዊ ለእኛም እንግዲህ የደረሰንን በዚህ መንገድ ነው። አሁን አንተ በጀመርከው እኔ የምጨምርበት ይኖራል። ከአንተ ከጠየቀ ባሻገር ግን በቅድሚያ አብሮ በዚህ ውስጥ በሰነዱ ውስጥ ያለ ነገር አለ። በተለይ ክፍል አራት ላይ በሰላም ጎዳና የምንከተለው ስልት ግጭቱን ብቻ ሳይሆን ከግጭቱ ባሻገር ያሉትን ምክንያቶች ሁሉ ያካትታል። የአሁኑን ግጭት ብቻ ሳይሆን ከግጭቱ ባሻገር ያሉ ምክንያቶችን ሁሉ ያካትታል ይላል። እንግዲህ ያው ሁሉን አቀፍ እንደሚባለው አይነት ነው የሚሆነው። ግን በዚህ ከዚህ የዚህ ግጭት መሰረታዊ መንስኤዎች የሚባሉትና ደግሞ ቅጽበታዊ መነሻዎች የሚባሉ ጉዳዮች አሉ። ለምሳሌ የዚህ ጦርነት ቅጽበታዊ መነሻ የሰሜን እዝ መመታቱ ነው። መሰረታዊ መነሻው ግን ከዛ በፊት የህወሓት ከትግራይ ብሔርተኝነት አንጻርና ከህወሓት ዓላማ አንጻር የተቀመጠ መሰረታዊ ችግር አለና ቅጽበታዊ ምክንያቶችን ነው መሰረታዊ ምክንያቶችን ነው የሚያካትተው የሚለው እሱ ለብቻው የሚታይ ይሆናል። ይሄ ከህወሓት ብቻ አይደለም፣ ከሌሎች በኢትዮጵያ ውስጥ የተለያየ ፖለቲካ ፍላጎት ያላቸው
የትጥቅ ትግል ማስተም እንቀሳቀሱ ከዛም ውጪ ደግሞ የባፈንጋጭ ባህሪያትን እንቀሳቀሱ በመደበኛ የፖለቲካ ማቀፍ ውስጥ ያሉት ኃይሎች አሉና ከነዚህ ጋር የሚያስማማው አብሮ በግጭቱ ባሻገራሉ ምክንያቶች አሉ። ለምሳሌ አገር መገንጠልን መሰረታዊ ምክንያት አድርገው የሚታገሉ ኃይሎች አሉ። ይሄ እንግዲህ ከግጭት ባሻገር ያለ ነው። የህወሓት መሰረታዊ ጉዳይ አለ። አሁን ለምሳሌ ታላቋ ትግራይን መመስረት ተደርጎ ቢታይ ከዚህ ባሻገር ይሄ አብሮ ይካተታል ወይ የሚለውንም ጭምር እንግዲህ የሱን ለማካካት ያሰበ ነው። ግን ያው በዚህ ቅጽ ላይ ከዚህ ግጭት ባሻገር ላሉ ምክንያቶች የምክንያቶቹ መነሻ ሁሉ ይላል ማቅረብ የሆነውን አዎ እንግዲህ እሱን አብረን ነው የምናየው። ይልና አዚው ላይ በራሱን ቢተኝነት ካልሆነ በስተቀር ማንንም ከሰላም ማንንም በኢትዮጵያ ውስጥ የትኛውም ድርሻ ላይ የሚላካል ማንንም ከሰላም ጎዳና ወደሙ ከሰላም ድርድሩ ማንንም አይከለከልም ይላል በራሱን ቢተኝነት ካልሆነ በስተቀር። ይሄ በአንድ በኩል ስታየው በጣም ጥሩ ለሁሉም ክፍት ነው። ይሄ ማንኛውም በኢትዮጵያ ጉዳይ ይመለከተኛል የሚል አካል በሙሉ በዚህ የሰላም ጎዳና ላይ መጥቶ ይሄ አገራዊ ምክክሩ ላይ የሚነሳ ነው አይደለም። በእንደዚህ ሁለት ነገር የተለያዩ አገራዊ ምክክሩ ላይና ድርድሩ ላይ ያሉት ነገር አይ ይሄም የሰላም ጎዳና ነው የሚለው አብሮ። ይሄም እንግዲህ ከዚህ ግጭት ጋር አብሮ ተያዙ። አዎ በአገራዊቱ ላይ ማንንም ይመለከተኛል የሚል አካል ወደዚህ መምጣት ይችላል ይላል ይሄ ሰነድ። እንግዲህ በዚህ በድርድሩም በንግግሩም ሂደት ላይ ስውር አላማ ያላቸው የውጭ ቡድኖችና ሀገራት በዚህ በኩል ሚና እንደኖራቸው ደግሞ የዚህ ሰላም ጎዳና መሐንዲስ እንዳይሆኑ እናደርጋለን የሚል ነገር አለው። እንግዲህ ምናልባት በራስ አቅም ሊደረግ ይችላል፣ የትኛውም የውጭ ፍላጎት ያለው አካል በዚህ ውስጥ እንዳይመጣ እናደርጋለን የሚል ነገር አለ። እንግዲህ ሌላው ነገር ምንድነው ይሄ ህወሓት በወረራ ከያዛቸው አካባቢዎች ጋር አንጻር እየተነሳው ነው። ደጀን የሚሆነንን ቦታ ይዘን ደጀን የሚሆነንን ህዝብ ይዘን እንቀጥላለን የሚለው ነገር ግን እንግዲህ ከዚህ ሰነድ በትልቁ እኔ ሁለት ጉዳዮች በደንብ አይቻለሁኝ። ምንድነው አንደኛው ቅድም አንተ ያቀረብከው ነው። የትኛውም በኢትዮጵያ ውስጥ ፖለቲካዊ ፍላጎት ያለው የፖለቲካዊ ሀሳብ ያለው አካል እና የጥቅም መጻረር ያለው መጥቶ መነጋገር ይችላል፣ ፖለቲከኞችንም እስረኞችን እንፈታለን የሚል አይነት አንድ መልእክት አለው። ሁለተኛው ግን እንደው በደንብ ሊታይ የሚችለው አሁን ባለው በህዋት ወረራ የታዩትን አካባቢዎች ከማጽዳት ባለፈ ህዋትን ተከታትሎ ገብቶ ነገና ከነገ ወዲያ የኢትዮጵያ ዳግም ችግር እንዳይሆን መቀሌ ድረስ ወይም ደግሞ ተንቤን ወይም ደግሞ ደደቢት ድረስ ሂዶ እርምጃ እንወስዳለን የሚለውን ሀሳብ ሙሉ በሙሉ የገታ ሆኖ ነው ያገኘሁት። ያው ይህንን ማድረግ እንደማይፈልግ መንግስት ያሳያል። ወይ ደግሞ የፕሮፐር ትግራይ ተብሎ የሚጠራው ይሁን በትግራይ ደግሞ በራሳቸው በፌዴሬሽን ያከለሉት አካባቢ ላይ ይሁን የት ቦታ እንደሚቀመጥ በትክክል አለየም። ግን ትግራይ ወይ ደግሞ መቀሌ መግባት እንደማይፈልግን ይሄ ሰነድ ያመለክታል። ያ ማለት ነው እንደውም ምን ይላል ህወሓት ለዳግም ወረራ ሊዘጋጅ ይችላል ይላል። ምን ማለት ነው? በአሁኑ በተጀመሩት እንግዲህ ማለት ምን ሊባል ይችላል? አሁን ህግ ማስከበር አትለውም። አሁን በተጀመረው ጦርነት ውስጥ ህወሓትን እስከ አስኳሉ ድረስ ሂዶ አስኳሉን ይዞ መምጣት ወይ ደግሞ ከምንጩ ማድረግ እንዳልተፈለገ እንደውም እሱ እዛ አካባቢ ከሄደ በኋላ ዳግም ወረራ ሊዘጋጅ ይችላል ይላል። ይሄ 4.1 ላይ ያለው ማለት ነው። እና ይሄ ማለት ነው አሁን ህወሓትን ተከታትለን እስከ ደረሰበት ድረስ ደርሶ ነገ ኢትዮጵያ ስጋት በማይሆንበት ደረጃ እርምጃ እንወስድበትም የሚል አቋም ያለ ይመስላል። ይልቁንስ ህወሓት አሁን ከያዘው አካባቢ ብቻ ወጥቶ በራሱ ቦታ ወይ ደግሞ እንግዲህ ትግራይ አካባቢ ባለው ቦታ ላይ ከተቀመጠ በኋላ እንደገና ወደ ጠረጴዛ ይመጣል የሚል ነገር ነው መልእክቱ ይሄ ይዞ የምታገኘው። እና እንግዲህ በዚህ ውስጥ ለበርካታ ጊዜ ሲነሱ የነበሩት አካባቢዎች አሉ። በተለይ አሁን እንኳ በጦርነቱ በጊዜያዊነት ብንመለከታቸው የሰሜን ጎንደር ብዙ ወረዳዎች አሁንም ወደ 4 የሚሆኑ ወረዳዎች በህወሓት ንክኪ ውስጥ ነው ያሉት። ዋግ ኽምራ ዞኑ ሙሉ በዛ ልክ ነው ያለው። ሰሜን ወሎ ባለፈው አመት ሰሜን ወሎ ተብሎ በጀት ይተዳደርለት የነበረው አለማጣ ከተማን ጨምሮ የኮረም ደጋና የዋግ አዋሳኝ ቦታዎች ላይ አሁን ያለው ሁኔታ ገና ጉዳዩን አላልጨረሰም። ከዛ ባሻገር ደግሞ የህወሓቶች አሁን ለዓለም አቀፍ ጉዳይ አጀንዳ ያስደረጉት የወልቃይት ጉዳይ አለ። ከዛ አልፎ እንግዲህ ወደ ወልቃይት ወረራ ልንፈጽም ነው እያሉ አሁን ትግራይ ውስጥ ከፍተኛ የሆነ ከበሮ ድለቃ ላይ መሆናቸውንም እየሰማን ነው። እና ይሄ ጉዳይ ሲታይ ህወሓትን ተከታትሎ እስከዛ ድረስ ሂዶ እርምጃ መውሰድና የትግራይ ህዝብ የኢትዮጵያ አካል አድርጎ ማስቀጠል ነው ወይስ ደግሞ ለህወሓት ያኛውን የራሱን ቦታቶ ደጀን ወደ ተባለው መሬትም ህዝቡም ጠጋ ብሎ ተቀምጦ ነው ወይ ድርድሩ የሚደረገው የሚለውን ስታየው ይህን ነው የሚያሳየው። ሰኔ 21 ቀን
የኢትዮጵያ መከላከያ ሰራዊት ከትግራይ በወጣበት አግባብ አሁንም ድርድሩ በዛ ማዕቀፍ ውስጥ ያለነ መስለው ይሄን ሐሳብና እንግዲህ ብዙ ስራ ይጠይቃል ማለት ነው። ከዚህ በመነሳት ሊሆን ይችላል እንግዲህ ያው ድርድር ነጥቦቹ አልታወቁም። ምን ሊሆን እንደሚችል ማንንም ሰው አሁን አያውቅም። ግን ህወሓት ሐምሌ ላይ 17 ነጥቦችን አንስቶ ነበር ታሳውስ ከሆነ አጠቃላይ ወረራ ከመፈጸሙ በፊት 7 ነጥቦችን አንስቶ ነበር። ቆቦ ነበር ገና ቆቦን በተቆጣጠረበት ጊዜ ማለት ነውና እነዛ ነጥቦች ናቸው የሚቀጥሉት። የእነዚህ ሚሉ ነገሮች አለ። ሌሎች ደግሞ እንግዲህ ሰሞኑን መለዘብ ተመለከታለ። አሁን የህዋት የፕሮፓጋንዳ ክፍሉ ላይም የህዋት ሰዎች ላይም አንዳንድ መለዘቦችን ተመለከታለ። ለምሳሌ ወደ ኢትዮጵያ ማዕቀፍ ተመልሶ የመምጣት ነገሮች ተመለከታለ። በኢትዮጵያ ማዕቀፍ ውስጥ ራስን ለማቆየት የሚደረጉ ነገሮችን ተመለከታለና እነዚህ ነገሮች ስታይ አሁንም ህዋት ባለበት ሆኖ ድርድር ከህዋት ጋር መቀመጥ የማይቀር ጉዳይ ነው የሚል ይመስላል ይሄ ሰነድና ዝቅ ብሎ 4.4 ላይም ጦርነቱን በውይይት ማጠናቀቅ ለሰላም ጎዳ ነው ብቻኛ መፍትሄ ነው ነው በእርግጥ ትክክል ነው ማለት መፍትሄ ሊሆን ይችላል። ግን ከህዋት ጋር መግባባትና ከህዋት ጋር የትኛውን ሰጥቶና የትኛውን መቀበል በሚቻልበት ደረጃ ላይ ያው እንግዲህ አስቸጋሪ ነው የሚሆነው ወደፊት ምን ያየው ነው። ብቻ ሰነዱ በዚህ ልክ ነው የቀረበው እና የሚያዩዋቸው እነዚህ ነው ከሰነዱ ውስጥ በላይ ጥሩ በለጠ አመሰግናለሁኝ። ከዚሁ ጋር በተገናኘ ትናንትና እንደዚሁ የህዋት ፓርቲውን በለው እንግዲህ የክልል መንግስት እሱ መግለጽ ያስቸግራል አሁን በህጋዊነት ደረጃ የሚታወቅ ስላልሆነ ለማናቸውም ግን ያው ፓርቲው ማይታወቅም በምርጫ ቦርድ ተሰርዟል። የክልሉ መንግስትም እንደዚሁ ውቅና ያለው አይደለም። ስለዚህ ለመግለጽ የሚያስቸግረው ለዛ ነው እና ለማናቸውም ግን መግለጫ ወጥቷል። በስሙ የወጣው መግለጫ ላይ እንደዚሁ ለሰላም እድል ልንሰጥ ይገባል የሚል በዛም በኩል ለድርድር የተዘጋጀ የሚመስል በትናንትናው ዕለት የወጣን በትግርኛ ነው የወጣው። በአማርኛና በእንግሊዝኛ የተተረጎሙትን እያየሁ ነበረ። በፊት ቅድም አሁን በለጠ አንተም ለጠቆምኸው በፊት እንግዲህ ገቨርንመንት ኦፍ ትግራይ ነበር የሚሉት አሁን ናሽናል ሪጅናል ገቨርንመንት ኦፍ ትግራይ ወደሚል የክልል አንድ ክልላዊ መንግስት መሆኑን ወደ መቀበል በመግለጫው ላይ አንኳር ሆኖ ተመልክቼዋለሁ። እንግዲህ ይሄ ፖለቲካዊ ትርጓሜው ብዙ ስለሆነ በቀላሉ የሚታይ አይደለም። ለማናቸውም እሱም በህወሓት በኩልም በአንድ በኩል የጦርነት ጉሰሞን በዛው ቀጥሎበታል፣ በሌላ በኩል ደግሞ ለሰላም እድል ድርድር ልንሰጥ ይገባል የሚል ነጥብም ተመልክቻለሁኝ። የዚህኛው የብልጽግና የውይይት ሰነድ ግን በጥቅሉ ለድርድርና ለአካታች ሀገራዊ ምክክር ያለውን ዝግጁነት የሚጠቅስ ወይም ደግሞ የአቋም መለኪያ አድርገን ልንወስደው እንችል ይሆናል እንጂ የድርድር ጭብጦችና ነጥቦቹ ግን እየተካተቱበት አይደሉም። ይካተታሉ ተብሎም አይጠበቅም፣ በሂደት የሚታይ ነው። እሱን እንግዲህ ኢትዮ ኒውስ እንደ ሚዲያ በወደፊትም ያለውን ሁኔታ እየተከታተልን ማድረስ እንቀጥላለን። ያው ከአሁን በፊትም እንዳልነው አሁንም ይሄ መረጃ በደረሰን ጊዜ የህዝብ ጥቅምና የህዝብ ፍላጎት ያለበት ርዕሰ ጉዳይ ስለሆነ በዚሁ መልኩ በቅንጭቡ ማቅረብ ተገቢ ስለሆነ ያቀረብ ነው። ወደፊት ባለሙያዎችንም እንደዚሁ እየጋበዘን እንሄድበታለን። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር ሁለት ምዕራፍ የነበሩት መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እንገናኛለን። መልካም ጊዜ ይሆንላችሁ።